ከአባይ ጓዳ ጥበብ ሲቀዳ በሚል መሪ ሀሳብ የሚታወቀው ባህር ዳር ዩኒቨርሲቲ ፖሊቴክኒክ ኢንስቲትዩት እና ፔዳጎጂ አካዳሚ ይባሉ ከነበሩ የከፍተኛ ትምህርት ተቋማት ጥምረት የተመሰረተ እንደሆነ ይገለጻል። ለዩኒቨርሲቲው መቋቋም መነሻ ምክንያት የሆነው የቀድሞ ፖሊቴክኒክ ኢንስቲትዩት ከተመሰረተ በቀጣዩ የ2015 ዓ.ም 60 ዓመት የሚሞላው መሆኑን አስመልክቶ ዩኒቨርሲቲው መግለጫ ሰጥቷል። በመግለጫው ዩኒቨርሲቲው አሁን ላይ 5 ኮሌጆች፣ 4 ኢንስቲትዩቶች፣ 2 ፋካልቲዎች፣ 2 ትምህርት ቤቶችና 2 አካዳሚክ በድምሩ 15 አካዳሚክ ክፍሎች ያሉት መሆኑን ፕሬዝዳንቱ ገልጸዋል። በባህር ዳር መምህራን ኮሌጅ ወይም ፔዳጎጂ አካዳሚ ውህደት የተፈጠረው ዛሬ ላይ 409 ፕሮግራሞችን ከፍቶ የአገሪቱ የምትፈልገውን የከፍተኛ የሰለጠነ የሰው ኃይል ፍላጎት በማሟላት ችግር ፈች ምርምር በመስራት እና የማህበረሰብ አገልግሎት በመስጠት እንደዚሁም ለአገሪቱ እድገት አስተዋጽኦ ሊኖራቸው የሚችሉ ቴክኖሎጂዎችን በማሸጋገር ትልቅ እና ጉልህ ስራ እየሰራ ያለ ተቋም መሆኑን ብዙዎች ይረዳሉ ብለን እናስባለን። በዓሉ የሚከበረው ከመስከረም እስከ ሰኔ በመሆኑ አመቱ ሙሉ ይከበራል ማለት ሳይሆን ራሱን የቻለ የጊዜ ሰሌዳ እንዳለው የገለጹት የዩኒቨርሲቲው የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ምክትል ፕሬዚዳንት ወደፊት ይፋ በሚደረግ የጊዜ ሰሌዳ ተግባራዊ የሚደረጉ መሆኑን አስታውቀዋል። በእነዚህ አውደ ርዕዮች በርካታ የዩኒቨርሲቲያችን ምሁራን፣ የዩኒቨርሲቲያችን ማህበረሰብ፣ ሌሎችም አጋር አካላትና ቅድም ሲገለጹ የነበሩ የቀድሞ የዩኒቨርሲቲያችን ምሩቃን በዚህ መልካም ነገር ተነስተው ወደፊት ዩኒቨርሲቲውን በተሻለ መንገድ ለማሻገር የሚወስዷቸው የቤት ስራዎች ይኖሯቸዋል። ለዛ ታስቦ የታቀደ ነው። በሁለተኛ ደረጃ የበዓሉ ማክበሪያ መንገድ የሚሆነን እስካሁን ድረስ በሀገር ውስጥም በውጭ ሀገርም የሚኖሩ የቀድሞ ምሩቃን የተለያዩ በሀገር ውስጥም በተለያዩ የዓለም ሀገራት የሚኖሩ የዩኒቨርሲቲያችን አጋር አካላት፣ የዩኒቨርሲቲያችን ማህበረሰብ፣ እንዲሁም የባህር ዳርና አካባቢው እንዲሁም በየስፍራው የሚገኙ የእኛ ባለድርሻ አካላት በጋራ ተሰብስበው በባህር ዳር ዩኒቨርሲቲ እዚህ መድረስ ላይ የነበራቸውን አስተዋጽኦ ገምግመው በቀጣይ ደግሞ ወዴት የተሻለ አቅጣጫ ሊወስዱ እንደሚችሉ በጋራ የሚመክሩባቸው ሰፊ የመወያያ መድረኮች በተለያዩ ሰዓታት ይቀርባሉ። የባህር ዳር ከተማ ከንቲባ በበኩላቸው ዩኒቨርሲቲው ለከተማው እድገት እንዲሁም ሲሰራ የነበራቸውን የማህበረሰብ ስራዎችን አንስተው ዩኒቨርሲቲው በቀጣዩ ዓመት የሚያከብረው የ60ኛ ዓመት በዓልን አስመልክቶ የከተማው ማህበረሰብ በጥሩ ሁኔታ እንዲከበር የበኩሉን አስተዋጽኦ እንዲወጣ ሲሉ ጥሪያቸውን አስተላልፈዋል። የባህር ዳር ዩኒቨርሲቲ ለከተማችን ሁለንተናዊ እድገት እጅግ ወሳኝና ታላቅ አስተዋጽኦ ያበረከተ ተቋማችን በመሆኑ ይህ ተቋም የበለጠ እንዲሰፋ እንዲያድግ የሁላችንም የህብረተሰቡ ፍላጎትና ምኞት በመሆኑ መላ የከተማ ነዋሪዎቻችን ይህንን በዓል በደመቀና በአማረ መንገድ እንዲከበር በራሱ በዓሉ ሲከበር ይዞት የሚመጣ በርካታ ጸጋ ስለሚኖረው ለከተማው ይህንን ትልቅ ኦፖርቹኒቲ እንዳንድ ጥሩ ነገር ተጠቅመን የዩኒቨርሲቲው በዓል በተሳካ እንዲከበር ከማህበረሰቡ የሚጠበቀውን ማንኛውንም ድጋፍ መስጠት ይጠበቅብናል።